ሰላም ሰላም እንዴት ናችሁ ተማሪዎች? በዛሬው ክፍለ ጊዜያችን ስለ አይሶቶፕስ እናያለን። አይሶቶፖች ማለት አንድ ኤሌመንት የአንድ ኤሌመንት አተም ተመሳሳይ ፕሮቶን ነምበር ይኖረውና የተለየ ኒውትሮን እና ማስ ነምበር ሲኖረው አይሶቶፕ እንላለን። ለምሳሌ ኤሌመንት ሃይድሮጂንን ብንወስድ ሶስት አይሶቶፖች አሉት። አንደኛ አይሶቶፕ ማስ ነምበር ሁለት የሚሆን አለ። አንደኛው አይሶቶፕ ማስ ነምበር 3 አለ። አንደኛው አይሶቶፕ ማስ ነምበር 1 ነው። ስለዚህ የነዚህ ማስ ነምበሩ ስለምን ላይ ኒውትሮን ነምበሩ ይለያያል ማለት ነው። ስለዚህ በአጠቃላይ አይሶቶፕ የምንላቸው ተመሳሳይ ፕሮቶን ነምበር ያላቸው ነገር ግን የተለያየ ኒውትሮን እና ማስ ነምበር ያላቸው ናቸው። እንደዛ ስንል ግን አንድ ኤሌመንት ነው፣ ተመሳሳይ ኤሌመንት። ለምሳሌ ኤሌመንት ካርበን ሶስት አይሶቶፖች አሉት። አንደኛው አይሶቶፕ 6 ኒውትሮን ይኖራል፣ አንደኛው 7 ኒውትሮን ይኖራል፣ አንደኛው 8 ኒውትሮን ይኖራል። ይህ ካርበን ማስ ነምበሩ ስናይ 12 13 እና 14 ነው። እስቲ እንየው። ይሄ የሚታዩት ካርበን ከላይ የሚጻፈው ምንድን ነው ብለን የተማማር ነው ማስ ነምበር አይደል ልጆች? ከታች ያለው አቶሚክ ነምበር ወይ ነምበር ኦፍ ፕሮቶን። ስለዚህ ማስ ነምበር እኩል ይሆናል አቶሚክ ነምበር ፕላስ ነምበር ኦፍ ኒውትሮን ብለን አይደል የተማርነው። ስለዚህ ነምበር ኦፍ ኒውትሮን ለእያንዳንዳችን ውስጥ ካልኩሌተር። ስለዚህ ማስ ነምበር አለን እዚህ ማስ ነምበር አለን። ማስ ነምበር እኩል ይሆናል ነምበር ኦፍ ፕሮቶን ወይ አቶሚክ ነምበር ሲደመር ኒውትሮን ነው። ስለዚህ ይሄኛው ፕሮቶን ወደዚህ ኢኳል ሳይን ወደዚህ ብናሻግረው ነምበር ኦፍ ፕሮቶን ካልከ ኒውትሮን ካልኩሌት ማድረግ እንችላለን። ነምበር ኦፍ ኒውትሮን እንደ ካልኩሌት የሚደረገው ማስ ነምበር ሲቀነስ ፕሮቶን ማለት ነው። ስለዚህ ኒውትሮንን በዚህ ፎርሙላ ነው ካልኩሌት እናደርገው። ኒውትሮን ኢኩል ይሆናል ማስ ነምበር ሲቀነስ ፕሮቶን። እዚህ ጋር ኤ ማለት ማስ ነምበር ነው፣ ፒ ማለት ፕሮቶን ነምበር ነው፣ ኤን ማለት ኒውትሮን ነምበር። ስለዚህ ማስ ነምበር ሲቀነስ ፕሮቶን ነምበር ለምሳሌ 12 ይሄ ፕሮቶን ወይም አቶሚክ ነምበር ተመሳሳይ ስለሆነ 12 ሲቀነስ 6 ኒውትሮን 6 ይሆናል። እዚህ ጋር 13 ሲቀነስ 6 6 ይሆናል። 14 ሲቀነስ 7 ይሆናል ይቅርታ፣ 14 ሲቀነስ 6 8 ይሆናል ማለት ነው። ልጆች አያችሁ፣ አሁን ፕሮቶን ነምበር ኒውትሮን ነምበር እዚህኛ ጋር የመጀመሪያ አይሶቶፕ ላይ 6 ሁለተኛው ላይ 7 ሶስተኛው ላይ 8 ይሆናል። ስለዚህ ለዚያ ነው አተምስ ኦፍ ዘ ሴም ኤሌመንት ተመሳሳይ ኤሌመንት ተመሳሳይ ፕሮቶን ሲኖረው ይሄ ፕሮቶኑ ወይም አቶሚክ ነምበር 1 ይሄ 6 ነው፣ ይሄኛውም 6 ነው፣ ይሄኛውም 6 ነው። ስለዚህ ዘ ሴም አቶሚክ ነምበር በት ዲፍረንት ነምበር ኦፍ ኒውትሮንስ ኤንድ ማስ ነምበር። ማስ ነምበር ልዩ መሆኑን እንዴት አየን? ይኸው 12 13 14። ስለዚህ ካርበን በሶስት ፎርም ነው፣ ካርበን ኤሌመንት በሶስት ፎርም ነው የሚገኘው ካርበን 12 ካርበን 13 እና ካርበን 14 ሆኖ ዘሞስት አባውንዳንት በብዛት የሚኖረው ካርበን 12 ነው። ይሄኛው ነው አይሶቶፕ ነው ማለት ነው። በብዛት አሁን ፔሪዲክቲቭ ላይ የምታዩትም ይሄኛው ነው ካርበን 12 ነው። ሃይድሮጂንም እንደዚህ ውስጥ የሃይድሮጂንን ተጨማሪ ምሳሌ ነኝ። ሃይድሮጂን ሶስት አይሶቶፖች አለው። አይሶቶፕ ማለት ምን እንደሆነ ግልጽ ነው አሁን አይደል? ተመሳሳይ አቶሚክ ወይም ፕሮቶን ነምበር ያለው የተለየ ወይም የተለያየ ፕሮቶን እና ይቅርታ ኒውትሮን እና ማስ ነምበር ያለው ማለት ነው። ስለዚህ ሃይድሮጂን ሶስት አይነት አይሶቶፖች አሉ። ሃይድሮጂን አንድ፣ ሃይድሮጂን ሁለት፣ ሃይድሮጂን ሶስት የሚባል ሃይድሮጂን አንድ አንድ ማስ ነምበር ያለው፣ ሃይድሮጂን ሁለት ሁለት ማስ ነምበር ያለው፣ ሃይድሮጂን ሶስት ሶስት ማስ ነምበር ያለው ማለት ነው። በሲምቦል ጽፈን እኔ ውስጥ ሃይድሮጂን አንድ የሚባለው አቶሚክ ነምበሩ አንድ የሆነው እና ማስ ነምበሩ አንድ የሆነው፣ ሃይድሮጂን ሁለት የሚባለው ማስ ነምበሩ ሁለት የሆነው አቶሚክ ነምበሩ አንድ። አቶሚክ ነምበር ወይም ነምበር ኦፍ ፕሮቶን ያው ተመሳሳይ አንድ አንድ አንድ፣ ሁሉም ተመሳሳይ ለሶስቱም ሃይድሮጂኖች አቶሚክ ነምበሩ አንድ። ይሄ ለየት ያለው ምንድን ነው? ማስ አይደለ? ማስ ነምበር የሚለይ ከሆነ ምኑ የሚለያል? ኒውትሮኑ። ምክንያቱም ማስ ኒውትሮኑ ማስ ነምበር ሲቀነስ ፕሮቶን ወይም አቶሚክ ነምበር ስለሆነ ለዚህኛው ኒውትሮኑ ስንት ይሆናል? አንድ ስቀነስ አንድ ዜሮ ይሆናል ማለት ነው። ምክንያቱም አቶሚክ ነምበር አቶሚክ ማስ ወይም ማስ ነምበር ስቀነስ ፕሮቶን ወይም አቶሚክ ነምበር ኒውትሮን ስለምሰጥ አንድ ስቀነስ አንድ ዜሮ ይሆናል። እዚህ ጋር ሁለት ስቀነስ አንድ አንድ፣ ሶስት ስቀነስ አንድ ሁለት ይሆናል ማለት ነው። ስለዚህ
Neutronu aun ye sostum hidrojinoj mass number acho and ules sost yetelaye no number of neutron acho 0 and na ulet sost yetelaye neutron allo sost yetelaye mass allo selezi isotope ibalan isotopes are atoms of the same element with the same number of proton yo temesasay number of proton wem atomic number yemenelo yo and ulet different number of neutrons yenyao 0 and ulet and different number of mass or mass number and ulet sost selezi isotopochin bezi melku meleyet michinal lela yetlaye isotope minoral ezi ga yalayeno kef yalachu stedu mitayu isotopoch inorallu boron isotope endezi inoral bromin minoral chlorin minoral magnesium minoral abzan yetawsenu elementoch isotope allacho ለዚህ እናንተ መረዳት ያለባችሁ በዚህ ደረጃ አይሶቶፕ ማለት ምን ማለት እንደሆነ አይሶቶፕ ማለት ተመሳሳይ አቶሚክ ነምበር ወይም ፕሮቶን ነምበር እና የተለየ ኒውትሮን ነምበር ወይም ማስ ነምበር ያለው ኤሌመንት አይሶቶፕስ ይባላል ከዚህ ቀጥለን አቶሚክ ማስን እንዴት ካልኩሌት እንደምደረግ እናያለን እስከዛ ሰላም